ሰላም ጤና ይስጥልን ተመልካቾቻችን፣ ከእለቱ የብሪጅ ሚዲያ ዜናዎች ጋር ዮምዮ አበበ ነኝ። ዜናዎቹን የማስቀድመው በዝምታ ተጀምሮ ለምረቃ የበቃው አስደናቂውን የቤኑና መንደር የተመለከተን ተንቀሳቃሽ ምስል በማስቀደም ይሆናል። አብራችሁን ቆዩ። Bin
ቤኑ ጊዜያዊ አስተዳደሩ ላይ ይፋዊ የመፈንቅለ መንግስት እየተካሄደ ነው፣ ፍጹም ስርዓት አልበኝነት ወደ መስፋፋት ተሸጋግሯል ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራውና በነሐሴ ወር ጉባኤ ያካሄደው የህወሓት ቡድን በጊዜያዊ አስተዳደሩ ላይ ይፋዊ የመፈንቅለ መንግስት እያካሄደ ነው ሲል ትላንት ዳር 1 ቀን 2017 ዓ.ም ጊዜያዊ አስተዳደሩ ባወጣው መግለጫ አስታወቀ። ይህ ቡድን የመንግስት ስራዎችን ከማደናቀፍ አልፎ ይፋዊ የመፈንቅለ መንግስት ወደ መፈጸምና ፍጹም ስርዓት አልበኝነትን ወደ ማስፋፋት ተሸጋግሯል ያለው ጊዜያዊ አስተዳደሩ ህጋዊ ያልሆነ ጉባኤ ባካሄደው ቡድን በበላይነት የሚመራ የሚገራ ዘመቻ እየተካሄደብኝ ነው፣ ስራዬን በአግባቡ እንዳልሰራ እያደናቀፈብኝ ነው ሲል ኮንኗል። በመቀለ ከተማ ሰሜን ምዕራብና ማዕከላዊ ዞኖች እየተደረጉ ያሉ እንቅስቃሴዎች የዚህ ተግባር ማረጋገጫ አብነቶች ናቸው ያለ ሲሆን ህዝባችን ተስፋ እንዲቆርጥና በቀጣይ አዙሪት እንዲጠመድ ሆን ተብሎ የሚደረግ ኃላፊነት የጎደለው ተግባር እየተፈጸመ ነው ሲል ተችቷል። ጊዜያዊ አስተዳደሩ በመግለጫው ካለፉት ሁለት ሳምንታት ወዲህ ደግሞ ከትግራይ ሰራዊት አመራሮች ጋር ተረዳድተናል፣ ከላይ እስከታች መንግስት መዋቅሩን ለመቆጣጠር ጨርሰናል እያለ ሰፊ የማደናገር ተግባር ላይ ተጠምዷል ሲል አስታውቋል። የትግራይ ክልል ሃይማኖት አባቶች ጥቅምት 22 ቀን 2017 ዓ.ም በሁለት ጎራ የተከፈሉትን የህወሓት አመራሮች በማቀራረብ ችግሮቻቸውን በሰላማዊና በሰለጠነ መንገድ ህጎቻቸውን መሰረት አድርገው እንዲፈቱ እንዳስማሟቸው መዘገቡ ይታወሳል። የጊዜያዊ አስተዳደሩ ትላንት ዳር 1 ቀን ባወጣው መግለጫ ጉባኤ ያካሄደው የነ ዶክተር ደብረጽዮን ቡድን በሰራዊት አመራሩም ሆነ በሃይማኖት አባቶች የተጀመሩ ችግሮችን በውይይት የመፍታት ሂደቶች ከልብ እንደማይቀበልም በአደባባይ የገለጸ መጥቷል ሲል ተችቷል። ከህዝባዊ ወያነ ሓርነት ትግራይ ህወሓት ጥቅምት 23 ቀን 2017 ዓ.ም በይፋዊ የፌስቡክ ማህበራዊ ትስስር ገጹ ባጋራው መረጃ በትግራይ የኦርቶዶክስ ሃይማኖት አባቶች የተከናወነው መርሃ ግብር የማቀራረብ እንጂ እርቅና ሽምግልና አይደለም ሲል ገልጿል። ልዩነቶችን በሰላማዊ ህጋዊ፣ በመርህና በስርዓት መፍታት ይገባል የሚለውን መርህ ላይ ያተኮረ አቋማችን የሚያጠናክር በመሆኑ አባቶች የሰጡትን ምክር እንደግፋለን ሲል ፓርቲው በጋራ መረጃው አትቷል። በጊዜያዊ አስተዳደሩ ስር የሚገኘው የህወሓት ቡድን ከማንኛውም አካል ጋር ያለምንም ቅድመ ሁኔታ ለመነጋገር ዝግጁ ነኝ ያለ ሲሆን የሚደረገው ውይይት ግን ችግሮችን በሰላማዊ መንገድ ለማጥበብና ለመፍታት እንጂ የስልጣን ክፍፍል ለማድረግ አይደለምም አይታሰብምም ሲል አቋሙን አንጸባርቋል። መንግስታዊ ስልጣን ማን ያዝ በሚል የስልጣን ክፍፍል ጉዳይ ላይ ግን በየትኛውም መመዘኛ ወደ ድርድር የማይቀርብ መሆኑን ግልጽ መሆን አለበት ሲል ገልጿል። የሆቴል ባለሙያዎች አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን የሚወስን ደንብ መውጣቱን የአዲስ አበባ ከተማ የፍትህ ቢሮ አስታወቀ። ደንብ ቁጥር 178 ህዝባር 2017 ሆኖ የወጣው በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ አለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ የወጣ ደንብ ነው ተብሏል። ከደንቡ የአለባበስ ስርዓት ውስጥ ለአብነት ደረት ክፍልን ያልሸፈነ ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ ያለበሰ፣ የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ፣ ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ከተደረገ እንደሚያስቀጣ ያስቀምጣል። ቢሮው ደንብ ቁጥር 178 ህዝባር 2017 በዘርፉ ተሰማርተው የሚሰሩ ሙያተኞች ሊደርስባቸው ከሚችለው አካላዊ ስነልቦናዊ ጫናና አላስፈላጊ ጥቃቶችን ለመከላከል ብሎም በከተማው የሚሰጠው የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ እንዲሆን ማድረግ ነው የተባለ ሲሆን ይህ ደንብ
በሆቴል እና መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ በደንቡ በተደነገገው መሰረት አክብሮ እየሰራ መሆኑን የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽን እና የደንብ ማስከበር ባለስልጣን ጋር በቅንጅት በመስራት ደንቡ ተፈጻሚ እንዲሆን ያደርጋል ተብሏል። የውጭ ዜና። ዶናልድ ትራምፕ ተጨማሪ ሹመቶችን ለማን እንደሚሰጡ ፍንጭ ሰጡ። ባሳለፍነው ሳምንት የተደረገው የአሜሪካ ፕሬዝዳንታዊ ምርጫ ጉዳይ አሁንም የዓለምን ትኩረት መሳቡን ቀጥሏል። ከምርጫው ውጤት መታወቅ በኋላ አሸናፊው ዶናልድ ትራምፕ በሚመሰርቱት ካቢኔ ውስጥ እነማንን ሊያካትቱ ይችላሉ የሚለው ጉዳይ የሚዲያዎች ዋነኛ ትኩረት ሆኗል። ዶናልድ ትራምፕ ጥር ወር ላይ ከተሰናባቹ ፕሬዝዳንት ጆ ባይደን በይፋ ስልጣን የሚረከቡ ሲሆን ሰላማዊ የስልጣን ሽግግር እንዲኖር ጥረቶች በመካሄድ ላይ ናቸው ተብሏል። በተለይም ዶናልድ ትራምፕ ቁልፍ በሚባሉ የመንግስታቸው ኃላፊነት ቦታዎች ላይ የሚያደርጓቸው ሹመቶች ተጠባቂ ሲሆኑ ተመራጩ ፕሬዝዳንትም እነማን እንደሚሾሙ በመናገር ላይ ናቸው። የስደተኞች ጉዳይ በምርጫ ቅስቀሳ ወቅት ዋነኛ አጀንዳ የነበረ ሲሆን በተለይም የመኖሪያ ፍቃድና የጉዞ ሰነድ የሌላቸው ዜጎችን ወደ መጡበት ሀገር አባርራለሁ ሲሉ ቃል መግባታቸው ይታወሳል። ዶናልድ ትራምፕ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ በስደተኞች ላይ የከረረ አቋም አላቸው የሚባሉትን ቶም ሆማን የሀገር ውስጥ ደህንነት ኃላፊ እንደሚሆኑ አሳውቋል። አዲሱ የዶናልድ ትራምፕ አስተዳደር በሚሊዮን የሚቆጠሩ ህገወጥ ስደተኞችን ወደ መጡበት ሀገር በኃይል ሊያባርር እንደሚችል ተገልጿል። እንዲሁም የኒውዮርክ ሴናተሯን ኤሊዝ ስቴፋኒክ በተመድ የአሜሪካ አምባሳደር ተደርገው እንደሚሾሙ የተናገሩ ሲሆን ኤሊዝ ሹመቱን በደስታ ተቀበሉ መናገራቸውን ቢቢሲ ዘግቧል። ዶናልድ ትራምፕ የቴስላ ኩባንያ መስራቹን ኤለን መስክ፣ የግል ተወዳዳሪ የነበሩትን ኬኔዲ ጁኒየርን እና ሌሎች ተጽዕኖ ፈጣሪዎችን በመንግስታቸው ውስጥ ኃላፊነት ይኖራቸዋል ብለዋል። ይህ በዚህ እንዳለ ግን በቀድሞ መንግስታቸው ስር ቁልፍ አጋራቸው የነበሩት ኒኪ ሃይሌን እና ማይክ ፖምፒዮን በአዲሱ መንግስታቸው ላይ እንደማያካትቱ ተናግሯል። ዶናልድ ትራምፕ በሁለቱ ምክር ቤቶች ያሉ አብላጫ ወንበሮችን መያዛቸው ፖሊሲዎቻቸውን ያለ ዲሞክራቶች ጣልቃ ገብነት እንዲያስፈጽሙ ይረዳቸዋልም ተብሏል። ዜና ቢዝነስ እና ኢኮኖሚ። የንግድ ፖሊሲዎች ተደጋግመው መውጣታቸውና መቀያየራቸው ለስራ አስጊ የሆነብን ነው ሲሉ ነጋዴዎች ቅሬታቸውን አሰሙ። በኢትዮጵያ የንግድ ፖሊሲዎች ተደጋግመው መውጣት የንግድ ዘርፉን ስጋት ውስጥ እየጣለ ነው ሲሉ በአስመጪና ላኪ የስራ ዘርፍ ላይ የተሰማሩ ነጋዴዎች ቅሬታቸውን አሰምተዋል። በቅርቡ ክልከላ የተጣለበት የፍራንኮ ቫሉታ መመሪያ እንኳን ብዙ ነጋዴዎችንና ባለሀብቶችን ችግር ውስጥ እያስገባ ስለመሆኑ የዘርፉ ባለሙያዎች ደጋግመው ሲገልጹ ይደመጣል። እንደዚህ ያሉ ማሻሻያዎች ኢኮኖሚውን ለማረጋጋት ዓላማ ቢኖራቸውም ድንገተኛ ትግበራቸውና በአጭር ጊዜ ውስጥ መቀልበሳቸው ብዙውን ጊዜ የንግድ ስራዎችን በአግባቡ እንዳይካሄዱ እያደረገ ነው ሲሉም ቅሬታቸውን አሰምተዋል። ስማቸውን መጥቀስ ያልፈለጉ አንድ በቡና ንግድ ላይ የተሰማሩ ነጋዴ እንዳሉት በተደጋጋሚ የፖሊሲ ለውጦች በኢኮኖሚ ላይ መተግበራቸው ለንግድ ድርጅቶች ቀጣይ እርምጃ ከፍተኛ ጥርጣሬን እየፈጠረ ነው ብለዋል። ኢኮኖሚው ከመንግስት ፖሊሲ መረጋጋትን ይፈልጋል፣ ምክንያቱም ብዙ የኢንቨስትመንት ውሳኔዎች መወሰን የሚቻለው ያኔ ነው ያሉት ቅሬታ አቅራቢው ፖሊሲዎች ከመተግበራቸው በፊት በደንብ ሊጠኑ እንደሚገባ አስምረው መንግስትም ከሚመለከታቸው የዘርፉ አካላት ጋር እንዲወያይ ጠይቋል። የምጣኔ ሀብት ባለሙያው ዶክተር አጥላው አለሙ በበኩላቸው የሚቀያየሩት ፖሊሲዎች የንግድ ባለቤቶች ረጅም ለማቀድ እንዳይችሉና ጥርጣሬ እንዲፈጠርባቸው እንደሚያደርጋቸው ጠቁመዋል። አክለውም ድርጅቶች በፖሊሲዎች ላይ ሊደረጉ የሚችሉ ለውጦችን በመገመት አሳሳቢ ጉዳዮችንና ስራዎቻቸውን በረጅም እቅድ ላይ ከማተኮር ይልቅ በአጭር ጊዜ እቅድና የንግድ እንቅስቃሴ እንዲገቡ ያደርጋቸዋል ብለዋል። በኢትዮጵያ ከጊዜ ወደ ጊዜ እያደገ በመጣው የኢኮኖሚ ሁኔታ የቢዝነስ ተቋማት ፈጣን የፖሊሲ ሽግሽግ የሚያስከትለውን መዘዝ ለመዳሰስ ፈታኝ እየሆነባቸው እንደሆነ ተደጋግሞ ይነሳል። በምዕራብ ወለጋ የወርቅ ልማት ላይ ኢትዮጵያውያን ኢንቨስተሮችን ለማሳተፍ እየተሰራ መሆኑ ተገለጸ። በከፊ ሚነራልስ ኃላፊነቱ የተወሰነ የግል ማህበር የሚያካሂደው የቱሉ ካፒ ወርቅ ልማት ፕሮጀክት ብቁ ለተባሉ ኢትዮጵያውያን ኢንቨስተሮች ከቀረበው የተወሰነ ድርሻ በተጨማሪ በቅርቡ በሚከፈተው የሰነደ መዋለ ንዋይ ገበያ ሌሎች ዜጎች ተሳታፊ የሚሆኑበት መንገድ እየታሰበ እንደሆነ ኩባንያው አስታውቋል። የኩባንያው ዋና ስራ አስፈጻሚ ሃኒ አናግሮስታረስ በኩባንያው የኢትዮጵያውያን የባለቤትነት ድርሻ እንዲኖር ቁርጠኝነቱ መኖሩን ገልጸው ከአጠቃላይ የኩባንያው 500 ሚሊዮን ዶላር ኢንቨስትመንት ውስጥ 600 ወይም 30 ሚሊዮን ዶላር የሚሆነውን ለኢትዮጵያውያን ባለሀብቶች መቅረቡን አስታውቋል። አገሪቱ ካስቀመጠችው የኢኮኖሚ አካታችነት ራዕይ እንዲሁም ከኢትዮጵያውያን ባለሀብቶች ጋር ያለንን ቁርኝት ለማጠናከር እየጣርን ነው ያሉት ዋና ስራ አስፈጻሚው የኢንቨስተሮችን የፍላጎት ማሳወቂያ በመቀበል ቀሪውን ሂደት በአገሪቱ ሕግና አፈጻጸም አሰራር ለማከናወን ጥረት እየተደረገ እንደሆነ ጠቁመዋል። ኩባንያው እንደ አውሮፓውያኑ አቆጣጠር በ2027 በሙሉ አቅሙ ወደ ስራ እንደሚገባ ገልጾ ለዚህም አስፈላጊውን ስራ እየሰራ መሆኑን አስታውቋል።
ተመልካቾቻችን የለቱ የብሪጅ ሚዲያ ዜናዎቻችን እንግዲህ መስሉ ነበር። ወቅታዊ ጉዳይ ላይ የሚያተኩረው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።